سلام ودي قناة لي بيسبوچ እንዴት ናችሁ አድናቆት ክፍሌ ይባላለሁ ሲቪል ኢንጂነር ነኝ በዛሬው ቱቶሪያል እንዴት አድርገን ፓወርፖይንት ላይ መስራት እንደምንችል አሳያችኋለሁ ማለት ነው በተለይ ለተመረቂዎችም እንዴት አድርገን ስታንዳርዱን የተበቀ ፓወርፖይንት ማዘጋጀት እንደምንችል አብረን በዝርዝር ነው ያለን ማለት ነው ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ አድርጉ እንደዚሁም የደውል ምልክቷን መጫን እንዳትረሱ የምለቃቸው ቪዲዮ ቶሎ ቶሎ እንዲደርሳችሁ ማለት ነው ስለዚህም ቀጥታ ወደ ቪዲዮው ንግባ ማለት ነው ሱለማረግ ምንድነው እናረጋው መጀመሪያ ፓወርፖይንታችንን ከፍታለን ፓወርፖይንትን ያው በተለያየ መንገድ መከፈት እንችላለን አንደኛ አሁን ያው ፍለፊት ስላስቀመጥኩት እዚሁ ፍለፊት ላይ መጥቼም መከፈት እንችላለን እንዲ ፍለፊት ላይ ካላስቀመጣችሁት ግን እዚህ ስታርት ጋር መታችሁ እንደም መከፈት እንችላላችሁ ማለት ነው ስታርት ጋር መታችሁ ራይት ክሊክ ተነካላችሁ ዜን እዚህ ጋር ፓወርፖይንት ብላችሁ መጻፍ ይቻላል ማለት ነው እዚህ ጋር እንደምታዩት ሰርች ባሩ ሲመጣ ፓወርፖይንት ብዬ ጽፈለታለሁ እንደምታዩት ካለ ይመጣልኛል ክሊክ አድርጌ ወደ ስራ መግባት እችላለሁ ማለት ነው ሌላው ምርጫ ደግሞ እዚሁ ጋር እንዳላችሁ እዚህ ጋር እንዳላችሁ ሌፍት ክሊክ ተነካላችሁ ዜን እንደ አይነት ነገር ይከፈታል ይሄ ምርጫ ይመጣል ማለት ነው ይሄ ሲመጣላችሁ ፍለ እንዲ መፈለ ወርሳች ያረጋችሁ መሄድም ይቻላል ግን ሰዓት ለመቆጠብ ምን ታረጋላችሁ እዚህ ጋር መታችሁ መሰላል ምልክቷ ጋር ተጫኑና ሰርች ታረጋላችሁ ፒቤት ስለሆነ አሁን ፓወርፖይንት ፒን ተነካላችሁ ማለት ነው ወይ ደግሞ ያው ፒን ስነካውን ፓወርፖይንት ብሎ መጥቷል ፒም ነክታችሁ ካልመጣ ኦንም መጻፍ ትችላላችሁ ግን ያው በዚህ መልክ መጥቶልኛል ስለዚህ እዚህ ጋር መጥቼ ፓወርፖይንትን መክፈት ይችላልው ማለት ነው ሌላው ደግሞ እዚሁ ጋር ተመጡና ዴስክቶፕ ላይ ራይት ክሊክ ተነካላችሁ ማለት ነው ዜን እዚህ ጋር ኒው ሚል አለ ኒው ስትነኩ እንዳለ የማይክሮሶፍት እንትኖች ይዘረዘራሉ ማለት ነው እዚህ ጋር ካስቱን ስነኩት እንደምታዩት ተደርድሯል እዚህ ውስጥ ገብታችሁ ማይክሮሶፍት ፓወርፖይንት ፕሬዘንቴሽን የሚለው ይሆንና እሱን ተነካላችሁ ክሊክ ስታረጉት ይከፈታል ማለት ነው ስለዚህም ብነኩት ይከፈታል አሁን እዚህ ጋር ስለተከፈተ ቀጥታ ወደዚህ ልግባና መስራት እንጀምር ማለት ነው እንደምታዩት ስትከፍቱት መጀመሪያ የምታገኙት እንደዚህ አይነት ነው ክሊን የሆነ ባዶ ቦታ ማለት ነው ያው ስትከፍቱ ብዙ ምርጫ ይሰጣችኋል ነው ይሄኛውን ስለመረጥኩት ነው አሁን እዚህ ላይ ስራችን መቀጠል እንችላለን ማለት ነው ስለዚህ እንደምሳሌ እንዲሆንን አንደኛ ያ ቴስስ የሰራንበት አለ ከሱን ያያየን እሱን ለመስራት እንሞክራለን ማለት ነው ለምሳሌ ይሄን ነበርኛ የሰራነው ያው ትንሽ እንትን ያላለው አልተስተካከሉ እዚሁ ጋር አብረን በዛው እናስተካክለዋለን ማለት ነው ይሄ ነበር እንደዚህ አይነት ነገር ነው የምንሰራው ማለት ነው ይሄ ደግሞ እንት ላይ የሰራሁት ነበር አፓረንት ይወጣ አንድ ሰዓት የተሰራ ነበር እንደምታዩት ይሄም በጣም ጥሩ የሚባል ፓወርፖይንት ነበር ማለት ነው ስለዚህ እንደዚህ አይነት እናንተም እንዴት ማዘጋጀት እንደምትችሉ ነው አሁን በዝርዝር ማየት እንሞክረው ማለት ነው እንደምታዩት ፎቶዎችም እንዴት አድርጋችሁ ማስገባት እንደምትችሉ እና ያለን እንዲሁም ሳይዞቹን ሁሉ እና ያለን ማለት ነው አሁን ቁጥሮቹ ማለት እነዚህ ፊደሎቹ ዝም ብሎ አይቀመጡ ምንም ቁጥር አላቸው ማለት ነው ስታንዳርድ የሆነ ፎንት ሳይዝ ስላላቸው እሱን ሁሉ አብረን ለማየት እንሞክራለን ማለት ነው እሺ ስለዚህ አሁን ባዶ ቦታ ላይ ሄደን እንጀምር ማለት ነው እዚህ ጋር ተመጣላችሁ ዜናው መጀመሪያ ሁሉም ሲሰሩ እዚህ ጋር በተለይ ቴስስ ላይ ከሆነ እንትን ለሚቀድመው ታይትላችሁና እዚህ ጋር ደግሞ ሎጎ ምናምን ነው ብታስገቡት ማለት ነው እሱን ነገር እንዴት ማድረግ እንደምንችል አሁን አብረን ያያለን ማለት ነው ስለዚህ ያዘጋጃችሁት ወርድ ላይ ሊሆን ይችላል ኦር ደግሞ ከሌላ አውርዳችሁም ሊሆን ይችላል ሎጎ ታመጣላችሁ ዜ ሎጎ ኮፒ ፔስት ብሎ ማምጣት ነው ማለት ነው ኦር ደግሞ ኢንሰርት ብላችሁ ማምጣት ትችላላችሁ ማለት ነው ያው ኮፒ ፔስት አድርጌ ላሳያችሁ ለምሳሌ ይሄ ሎጎ መውሰድ ብፈልግ ላው ላይ መጣለው አላው ላይ ከመጣችሁ በኋላ ኮፒ የሚለውን ተነካላችሁ ማለት ነው ዜን ወደ የምትፈልጉት ቦታ ጋር ወስዳችሁ ፔስት ትልቻላችሁ ማለት ነው እንደምታዩት እዚህ ታች ወረድ ብሎ መጥቶልኛል እኔ እዚሁ ማስተካከል ይችላልው ማለት ነው እዚህ መሃሉን ይዛችሁ ከፍ ዝቅ ያርጋችሁ ቦታውን ማስተካከል ይችላል ማለት ነው አሁን ራይት ክሊክን ተጭኜ ማን ሌፍት ክሊክን ተጭኜ ሳለቅ ነው እንዲያሽከረከርኩ ያለውት ደስ ያለኝ ቦታ ማረግ ይችላልው ግን ያው ሎጎ በብዛት እዚህ ጋር ስለሚደረግ እዚህ ጋር ታረጉታላችሁ ሳይዙ ደግሞ ትልቅ ሆነ ካላችሁ ማሳነስም ይቻላል ማለት ነው ካነሰ ደግሞ እንደዚህ በዚህ መልክ መጨመር ይቻላል ማለት ነው እንደምታዩት እዚህ ጋር ትንሽ ያስተካከልኳት ነው እንጂ ስለዚህ አሁን እኔ ለጊዜው እንደዚህ ነገር ላርገውና እያየን ደግሞ እናስተካክለዋለን ማለት ነው ከዚህም ትንሽ መለስ ላርገው ዴን እዚህ ጋር ደግሞ አሁን አምጥተን እንትናችን እናስገባለን ማለት ነው የግቢያችሁን ስምም ሊሆን ይችላል እሱን ታስገባላችሁ እዚህ ጋር ማለት ነው ስለዚህ እዚህ እንምጣና ይሄን ኮፒ ላርግና ኮፒ ያርጌ ፔስት ላርግ ወስጄ ሳይዙ በጣም እንትን እንዲታይ መሆን
አለበት ማለት ነው በተለይ ፍለፊት ለሚቀርብ ነገር ስለሆነ ቪዚብል መሆን አለበት ማለት ነው ስለዚህ እንደምትጽፈው ወደ ላይ ወጥቷል አስተካክለዋለሁ ማለት ነው እዚህ ጋር ይሄን ይዤ መጎተት ይችላልው ይሄው እንደምታዩት ከታች ይሄ እንደፈለኩ ማስተካከል ይችላልው ማለት ነው ሳይዙን ደግሞ ትንሽ ልቀንሰው በጣም ትልቅ ሆኗል ማለት ነው ስለዚህ ሱ ለማድረግ ምንድነው ታደርጉት እዚህ ትመርጡትና ሙሉ ጽሁፉን ትመርጣላችሁ ዜን እዚህ ጋር ነው 54 ይላል ቀነስ ማድረግ ይችላልው ማለት ነው እንዲታየን እስከ 44 ባረጋውን ጥሩ ነው ይታያል 48 በቃ 48 ላይ እናርገው ስለዚህ ታሁን ካፍ ይሄናው ላው ላይ ክሊክ አድርጌ ማስተካከል ይችላልው ማለት ነው ትንሽ ወደ ላይ ካፍ ማድረግ ፈልግ ይሄን እዚህ ጋር ያዝና ከንትኑ ስር ታረጉታላችሁ ማለት ነው ሚዛን ቴፕ ዩኒቨርሲቲ ኮሌጅ ኦፍ ኢንጂነሪንግ ኤንድ ቴክኖሎጂ ላይ ሙሉ አሁን ገለጽ አርጋችኋል ስለግቢያችሁ ማለት ነው ወር ደግሞ ፕሮጀክቱ ስለሚመለከተው ነገር ስለዚህ እዚህ ጋር ደግሞ ቀጣዩን እናስገባለን ሁሉ ለማስገባት ምንድነው እናረጋው እዚህንም ዳና እንደምታዩ ታይትላችሁን ነው ተስገቡት ማለት ነው እዚህ ጋር ሎጎ ከዛ እዚህ ጋር ደግሞ የትምህርት ቤታችሁን ስም ዜን እዚህ ጋር ደግሞ ርዕሱን የምትሰሩትን ፕሮጀክታችሁን ርዕስ ማለት ነው ለምሳሌ አሁን የኛ ምን ይል ነበር structural analysis and design of residential building at addis ababa ሎኬሽኑንም ተናግሯል እና ደግሞ ምን እንደምንሰራም በግልጽ የተናገረ ርዕስ ነው ማለት ነው ስለዚህ ርዕሳችሁ እንዲያጠር ብሎ ግን ሙሉ መልእክት ሊያስተላልፍ የሚችል መሆን አለበት ማለት ነው ስለዚህ ይሄንንም ልሰደውና እዚ ኮፒ ፔስት ላርገው ማለት ነው እዚ ጋር እንትመጣ ስለዚህ እናንተም በዚህ መልክ ርዕሳችሁን ታስገባላችሁ እንደገና ሎጎአችሁን ታስገባላችሁ የትምህርት ቤቱንም ስሙን ከላይ ታስገባላችሁ ማለት ነው እንደምታዩት ይሄው ተስተካክሎ ገብቷል ማለት ነው ሌላው ምንድነው እዚ ጋር እንዳስፈላጊነቱ ያቀራቢውን ስምም ለመናገር ትችላላችሁ በግሩፕም ሆነ ፕሬዘንት የምታረጉትን እንትም ማለት ነው እንደገና እዚህ ጋር ደግሞ ዝቅ ብላችሁ ሌፍት ላይ ማለት ነው ማነው ራይት ላይ ጫፍ አካባቢ ላይ ሎኬሽናችሁ መናገር ይችላልላችሁ ለምሳሌ አዲስ አበባ ከሆነ አዲስ አበባ እና ዩኒቨርሲቲውንም እዚህ ጋር መጻፍ ይቻላል ማለት ነው ሌላው ደግሞ ምንድነው እዚህ ከፈለጋችሁ አድቫይዘራችሁን ስምም እዚህ ጋር መጥቀስ ይችላል ትንሽ ዝቅ ብላችሁ ማለት ነው እንደገና ደግሞ እዚህ ጋር ፕሬዘንትም ታረጉበትን ዴትም ደግሞ እዚህ ጥግ አካባቢ ላይ ማስቀመጥ ትችላላችሁ ማለት ነው ስለዚህ አሁን ደግሞ ወደ ቀጣዩ ስላይዶች እንሂድና ምን ምን ማያዝ እንዳለበት ለማውራት እንሞክር ማለት ነው ከዛ በፊት ግን አሁን አዲስ ስላይድ መፍጠር ስትፈልጉ ምን እንደምታረጉት ሲለማየት እንሞክር እንደምታረጉት አንደኛው እዚሁ ላይ ራሱ ጋር ተመጡና እንደዚሁ አይነት ስላይድ ከሆነ የፈለጋችሁት በዚህ ፎርማት የተዘጋጀ ማለት ነው እንዲከነካችሁት በኋላ ኢንተር ስትሉ ከስር አዲስ ይመጣላችኋል ማለት ነው እንደምታዩት ነው ክሊክ ቱ አር ታይትል እና ክሊክ ቱ አር ቴክስት ሚል ፎርማት ያለው ነው የሚመጣው ምክንያቱም የላኛው እንደዚህ አይነት ስለነበረ ኢንተርስ ትሉት የላኛውን የሚመስል ነው ከስርም የሚመጣላችሁ ማለት ነው ምክንያቱም እዚህ ጋር የተለያዩ ምርጫዎች ስላሉ ማለት ነው እነሱን ቀጣይ ላይ አሁን አሳያችኋለሁ ስለዚህ በዚህ መልክ ከፍተናል ማለት ነው ሌላው ደግሞ ይሄን ለማልሶና በሌላ መንገድ ደግሞ አዲስ ስላይድ እንዴት ማምጣት ይችላልላችሁ እዚሁ ጋር ተመጡና ባዶ ቦታ ላይ ራይት ክሊክ ትነካላችሁ ዜን እዚህ ጋር እንደምታዩት ኒው ስላይድ ይላል ኒው ስላይድ ብትሉት አዲስ ስላይድ ይመጣል ማለት ነው እንደገና ደግሞ ሌላው ምርጫ ምንድነው እዚህ ጋር ኢንሰርት ጋር ተመጣላችሁ ኢንሰርት ጋር ከመጣችሁ በኋላ ኒው ስላይድ ይላል ይሄው እዚህ ጋር እንደምትመለከቱት ቀጥታ ኒው ስላይድ ማለት ይቻላል ማለት ነው ኒው ስላይድ ትላላችሁ ኦር ደግሞ ከስር እቺ ቀስት የምትመስለውን ስትነኩ ምን አይነት ስላይድ የሚለውን ያማረጣችኋል ማለት ነው ይሄ በጣም ብዙ አይነት ስላይዶች አሉ ለምሳሌ እዚህ ጋር ቱ ኮንቴንት አለ ሁለት ኮንቴንት አንድ ላይ መጻፍ ብፈልጉ ኦር ደግሞ ኮምፓሪሽን መስራት ብፈልጉ አሁን ይሄን ብነካው ምን አይነት የሚመጣልኝ ለማነጻጸር የሚሆን ማለት ነው ሁለት ነገር ዘርዝራችሁ ለማወዳደር አሁን ራሱ ኮምፓሪሽን እንትን ነው የሚለው ማለት ነው ስለዚህ ታይትል እዚህ ያስገብታችሁ እዚህ ጋር ደግሞ የሚወዳደሩት ነገር ጠቅሳችሁ ከስር እየዘረዘራችሁ ማወዳደር ይቻላል ማለት ነው ስለዚህ አሁን ይሄኛውን ኢንተርቪው ተመስሳዩን አንድ ምስራና አብረን አሁን ይሄን ኢንተርስ ትሉት እንደዚህ ነገር ይከፈታል ቴብል ሁሉ ካስፈልጋችሁ ቴብልም ከዚሁ ማስገባት ትችላላችሁ ማለት ነው ለምሳሌ ቴብል እንዴት እንደምታስገቡ ላሳያችሁ እዚህ ጋር መታችሁ ክሊክ ታደርጉታላችሁ እዚህ ጋር ቴብል ምልክት አለች ከዛ ኮለመኑን አስገቡልኝ ይላል ባለ ስንት ነው ይላል ለምሳሌ እኔ ባለ 6 ልበለው ነምበሩ ፍሮስ ወደ ጎን ያለው ይለኛል 6 በ6 አሁን የሆነ ባዘጋጅ ዜን ኢንሰርት ብለው ወዲያው ቴብል ይዘጋጃል ማለት ነው እንደምታዩት ቴብል ተዘጋጅቷል ውስጥ ገብታችሁ የምትፈልጉትን ነገር መጻፍ ይቻላል ማለት ነው ታይትላችሁን ከላይ ጽፋላችሁ ከስር ደግሞ የምትፈልጉያቸውን እንትኖች ቁጥሮችም ሊሆን ይችላሉ ታስገባላችሁ ማለት ነው ስለዚህ ይሄን ካየን ምንድነው ምን አቀጣይ ላይ ደግሞ ምን ያው ምንድነው አሁን ይሄን ሁሉ አስተካከላችሁ ዜን ምን ማያዝ አለበት ነው አሁን ይሄ ለምሳሌ ለቴስስ እየተዘጋጃችሁ ከሆነ
ልክ ይሄኛውን ከጨረሳችሁ በኋላ ይሄን ነገር ይሄን ዲሊት ዳርግነላ አጥፋውና እዚህ ጋር ይሄን ከጨረሳችሁ በኋላ ቀጣይ ስላይድ ላይ የሚመጣው ምንድነው እዚህ ጋር ልምጣ ኢንተር ልበለውና እዚህ ጋር አውትላይንን ማስቀመጥ ትችላላችሁ ማለት ነው ኦር ደግሞ ኢንትሮዳክሽን ምን ምን ነገር እንደሚይዝ ፕሬዘንቴሽናችሁ ማለት ነው በዋናነት ግን እዚህ ጋር አውትላይን ብታስቀምጡ በጣም የተሻለ ነው ማለት ነው አውትላይን ማለት ካቨር የምታርጓቸው ነገሮች የምዘረዝሩበት ቦታ ማለት ነው ለምሳሌ ወደዚህ እንምጣና እኛ ሁሉ ልክ እንደጨረስን ምንድነው ያደረግነው እዚህ ጋር እንደምታዩት እንትናችንን ያስገባነው የፕሮጀክታችንን ፎቶ ማለት ነው ስለዚህ እናንተ ፎቶአችሁን ማስገባት ትችላላችሁ ማለት ነው ፎቶ ሲባል አሁን እንደ አይነት ለምሳሌ ይሄኛው ስትራክቸራል ኢንጂነሪንግ ላይ ተሰራ እንትን ስለሆነ ቀጥታ ይሄኛውን ወስዳችሁ ማረክ ትችላላችሁ ኦር ደግሞ ከራሳችሁ ፕሬዘንቴሽን ጋር መሄድ እንትን ማስገባት ይቻላል ማለት ነው ስለዚህ አሁን እዚህ ጋር ይመጥቼ ፔስት አርጌ ማስገባት ይችላልው ማለት ነው እንትኖቹን ደግሞ ማጥፋት ትችላላችሁ በነገራችን ለነዚህ መስመሮቹን አሁን ዲሊት ብላችሁ እየጠፉ ነው ማለት ነው እንደምታዩት አጥፍቻችኋለሁ ፎቶ ብቻ ቀርቶልኛል እሱን የፈለኩት ቦታ ላይ እንዲያርኩኝ ማስቀመጥ እችላለሁ ማለት ነው ስለዚህ አሁን ይሄን ካደረግን ቀጥታ ወደ ስራው ስትገቡ ቀጣይ ላይ ምንድነው የምታረጉት ማለት ነው አውትላይኑን ነው የምትጽፉት ማለት ነው በምን ምን ካቨር እንደምታረጉ ፕሬዘንቴሽናችን ላይ ይሄ ይሄ ነገር አለ ብላችሁ ታስተዋውቃላችሁ ማለት ነው ይሄው እንደምታዩት አሁን እዚህ ጋር ፕሬዘንቴሽን አውትላይን ይልና እዚህ ጋር የሚዘረዘሩ አሉ እንዳልኳችሁ ይሄ ያላለቀ ነው ኦሪጅናሉ አይደለም ለዛ ነው እንጂ እዚህ ጋር ዘርዝረን ነበር ያስቀመጥነው ማለት ስለዚህ ፕሬዘንቴሽን አውትላይን ብላችሁ ማስቀመጥ ትችላላችሁ ማለት ነው ይሄን በዚህ ስራችን ይሄን ነገር ካቨር እናደርጋለን እያላችሁ ነው ማለት ነው ስለዚህ እዚህ ጋር ከላይ ተጽፉታላችሁ መርሳት የሌለባችሁ እና ቀደም ደግሞ ፎንቶች ሁሉም ሳይዝ አላቸው ያልኳችሁ ምንድነው ብዙ ጊዜ አሁን የሚመከረው እንዴ ራስ ላይ ከላይ ከ40 ጀምሮ መጠቀም ትችላላችሁ አንዳንዴ ከ36 የሚጀምራል በዛ ፎንት ውስጥ እንትን ሳይዝ ውስጥ ያሉትን ታረጋግጣላችሁ ማለት ነው እንደምታዩት ይሄኛ አሁን ይሄ 44 ላይ ነበር ማለት ነው በደንብ ይታያል ክሊር ሆኖ በፕሮጀክተርም ስታረጋግጡ ይታያል ማለት ነው እንደምታዩት 40 ላይ ነው ይሄ ያለው ስለዚህ ከ36 ጀምራችሁ እስከ 40 ከፍ ያደርጋችሁ መሄድ ይቻላል ማለት ነው እዚህ ጋር ደግሞ ከረሳችሁ ስር ደግሞ ምጽፉት እስከ ስንት ቢሆን ጥሩ ነው ሚኒመሙ ከ24 ጀምሮ እስከ 30 መሄድ ይችላል እንደምታሁን አንድ ስላይድ ላይ እንደምታስቀምጡት የፊደል ብዛት ቢወሰንም ግን ሚኒመሙ 24 ቢሆን የተሻለ ነው ይላል እንትኑ ህግ ላይ ማለት ነው ስለዚህ ከ24 ጀምራችሁ ወደ ላይ መጠቀም ትችላላችሁ ማለት ነው ሌላው ደግሞ ወደ አሁን ቀጣይ ላይ የጻፍን ስንሄድ ምን ነው ምንድነው አንድ ስላይድ ላይ በጣም ጽሁፍ ጥቅጥቅ ማረክ አይ የለባችሁ ማለት ነው እንደውም ምን የሚል ሩል አለ 7x7 ሩል የሚል አለ ማለት ነው ወርታችሁ ቡሌታችሁን 7 ብታረጉት ኦር ደግሞ 7 ቃሎች እዚህ ጋር መደርደር ትችላላችሁ ማለት ሳታንዛዙ ወደ ጎንም ፊደሎቹ ከ7 ባይበልጡ ይላል ማለት ነው አሁን ለምሳሌ ቡሌቶችን ኢንሰርት ያረጋችሁ መስራት ብትፈልጉም እዚህ ጋር አንድ ሁለት አሁን እዚህ ጋር እንዳለቻ ለምሳሌ እስከ 7 ድረስ ወርታች መስራት ማለት ነው ሳታ ሳይበዛ ማለት ነው ስለዚህ እዚህ ጋር አሁን ፕሬዘንቴሽን አውትላይን ላይ ምን ምን ማስገባት ይችላል ኢንትሮዳክሽን ይኖራችኋል ኢንትሮዳክሽን መጻፍ ትችላላችሁ ማለት ነው ኢንተር ያላችሁን ቡሌት ያልኳችሁ ይሄን ነው እዚህ ጋር አንድ አለ ከዛ እስከ 7 ቢሆን በደንብ ይታያል ጥቅጥቅ ካለ ግን ለፕሬዘንቴሽን ለማድረግም አይመችም ለተመልካችም ብዙ ደስ አይልም ማለት ነው ስለዚህ ከኢንትሮዳክሽን ቀጥሎ ደግሞ ምን እንደምታስገቡት እዚ እንትን ያያልን ኢንትሮዳክሽን ኖራችኋል ዘንድ ደግሞ ይኖራችኋል ዲስክሪፕሽን ይኖራችኋል ማለት ነው ስለዚህ አሁንኛ ህንፃ ላይ ስለሆነ ይሰራሉ ስለ ህንፃው ዲስክራይብ አርገናል ማለት ነው ስለዚህ ጀነራል ዲስክሪፕሽን ታስገባላችሁ እንደገና ደግሞ ኦብጀክቲቭም ይኖራል የፕሮጀክታችሁ ኦብጀክቲቫችሁ ምንድነው የሚለውንም ማስገባት ትችላላችሁ ማለት ነው ስለዚህ አሁን ይሄን ነገር ወስጂ እንትን ጋር አውትላይኑ ላይ ላስገባው ማለት ነው ተወስዱትና ያው እናንተ ኮፒ ፔስት የምታረጉት ከእንትናችሁ ላይ ነው ወርድ ስለምታዘጋጁ ይሄ ፕሪንት አርጋችሁ የምትሰጡት አለ አይደለ ከዛ ላይ ነው የምታመጡት እኛ ኦሬዲ ከዛ ላይ አምጥተን ፓወርፖይንት ላይ አርገነው ስለነበር ነው ከዚህ እየወሰድኩ ያለሁት ማለት ነው ስለዚህ እናንተ ከእንትናችሁ ላይ መውሰድ ትችላላችሁ ማለት ነው እንትኖቹን አስተካክላችኋል እንመለስበታለን ዜን አሁንም እዚሁ እንምጣና አሁን እንትን እያወጣሁ ነው ማለት ነው አውትላይንም ካቨር የምናረገው ይሄንን ነገር ነው በፕሬዘንቴሽናችን እያልን ነው ማለት ነው then objective of the project ደግሞ የፕሮጀክታችሁ ኦብጀክቲቭ ምንድነው የሚለውንም በግልጽ ማስቀመጥ አለባችሁ ማለት ነው ማንኛውም ፕሮጀክት ላይ ብትሰሩ ቴስት ላይ ብትሰሩ እነዚህ ነገሮች
ግዴታ ካቨር መደረግ አለባቸው ማለት ነው። ስለዚህ እነዚህ ነው ሰደን እንደገና እዚህ ጋር ስራ አሁን ራስ ራሱን ይወሰርኩኝ ነው ካቨር የሚደረጉ ስለሆኑ ስትራክቸራል ኮምፖነንት ይላል። እናንተም በየራሳችሁ በሚሰሩበት ዘር ካቨር መታረጉት ነገር ይኖራል ማለት ነው። እሱን እዚህ የመጣችሁ ታስቀምጣላችሁ ትደረድራላችሁ ዘን እንጣና ወደዚህ አሁን እነዚህ ለምሳሌ ስትራክቸር ስር ያሉት ነቢም ኮለመን ይያልን ነበር አይደል? ይሄን ዲቴሉን ወስዳችሁ እዛ አንተናትሉት መጠቅጠቅም የለበትም ማለት ነው። ይሄ አውትላይኑ ላይም ቀለል የሚታይ ግን ጀነራል የሆነ ነገር ነው መሆን ያለበት። አሁን ይሄኛው በቻፕተር ብትከፋፍሉ ቻፕተር 1 ቻፕተር 2 ያላችሁ ብትሄዱ አሁን ሜቶዶሎጂም የሚል አለ አይደል? እነዛ አሁን ሜቶዶሎጂ ስር የሚጠናከር ነገር ነው ማለት ነው። ስለዚህ አንድ አይነት ነገር ነው የሚያወርተው እነዚህ ኮምፖነንት ስር ስላሉ ይሄን ሁሉ ይወሰዳችሁም ደግሞ እንዳታስገቡ ማለት ነው። እንት ላይ በጣም ጥር ያለ ሆኖ መስተካከል አለበት ማለት ነው። እዚህ ጋር ሳምፕል ካልኩሌሽን ያሳየንበት አለ። እናንተም እንደየእንትናችሁ እንደየፊልዳችሁ እንደምትሰሩበት እንትን መውሰድ ትችላላችሁ። እንድትመርሳት ማትፈልጓቸውን እዚህ አውትላይን ላይ መታችሁ ታስቀምጣላችሁ። ኦዲየንሳችሁም ኦር ደግሞ አስተማሪዎቹም ይዘጋጃሉ በዚህ እንትን ኦኬ እነዚህ ነገሮች ናቸው ካቨር የሚደረጉት ብለው ራሳቸውን በዚህ ዙሪያ ላይ ዝግጁ ያደርጋሉ ማለት ነው። ስለዚህ እንዳለ አሁን ይሄ በሜቶዶሎጂ ስር ያሉ ናቸው ማለት ነው። መጨረሻ ላይ ይሄን ሁሉ ሲጨርሱ ምን እንደሚኖራችሁ ኮንክሉዥን ግዴታ ያስፈልጋል ማለት ነው። ኮንክሉዥን እንትን ትላላችሁ ማለት ነው። ያው እንደየእንትኑ ሪኮመንዴሽንም ሊያስፈልግ ይችላል ግን ብዙ ጊዜ ኮንክሉዥንም እንትን ይበቃችኋል እዚህኛው እንትን ላይ ማለት ነው። ስለዚህ ይሄን ነገር ካቨር እናደርጋለን ብለን አሁን ለምሳሌ ብናስቀምጥ ወደ ስንት ቡሌቶች አሉ? 1 2 3 4 5 6 ናቸው። ይሄ ደግሞ ወጥ መሆን አለበት። አሁን ከለሩ እዚህ ጋር ቀይ ምናምን ነገር የተለያየ ስለሆነብን እናስተካክለዋለን ማለት ነው። ምክንያቱም እናዘጋጀው እንትን በፕሮፌሽናል ስለሆነ እንደዚህ ዝብርቅ ያለ ከለር መሆን የለበትም። ምክንያቱም ለፕሮፌሰሮች ሊሆን ይችላል እናቀርበው እንዲ ደረጃውን የተበቀ እንትን ስለሆነ መስተካከል አለበት። አሁን ይሄንን መተን እዚህ ጋር ታይምስ ኒው ሮማንስ ላይ እናረጋዋለን ማለት ነው። ታይምስ ላይ ኒው ሮማንስ ላይ ላርገው ዜን እዚህ ጋር እነዚያውን ቦልድ ይሆናሉ እነሱንም ማስተካከል ይተበቅብኛል ማለት ነው። ቦልድ ሳይሆን መደበኛ እንትን እንዲሆኑ አሁን ሁሉ ወደ ቦታው ተመልሷል ማለት ነው። እንደገና ራሳችሁንም ደግሞ የተለየ ከለር መስጠት ትችላላችሁ ማለት ነው። እዚህ መታችሁ የተለየ ከለር እንዲታይ ቀይ ምናምን ማድረግ ትችላላችሁ። እዚህ ጋር ግን መጠንቀቅ ያለባችሁ ምንድነው ለምሳሌ እዚህ ጋር ከለር ስትመርጡ ቀይ ላርገው ኦር ደግሞ የተለየ ከለር በመምረጡበት ጊዜ እዚህ ላይ ስታዩት በደንብ ይታያችኋል ምናምን ያምራል ግን ምታስተምሩት እናንተ ፕሮጀክተር ላይ ስለሚሆን አሁን ፕሮጀክተር ላይ ሄዳችሁና ሳይብትሉ ዲስፕሌይ ማይሆኑ ካለሮች አሉ ፍዝዝ ይልባችሁና ዛ ያስቸግራችኋል ማለት ነው። ስለዚህ በተቻላችሁ መጠን የምትመርጡት ካለር ፕሮጀክተር ላይ ወይ ደግሞ ግድግዳ ላይ ሊሆን ይችላል ፕሮጀክት ተደርጎ ሲታይ ካለሩ የሚጠፋ መሆን የለበትም ማለት ነው። ለምሳሌ እንደ ቢጫ እና ምናምን የተለያዩ ካለሮች አሉ እነሱን ከመጀመራችሁ በፊት ሪሰርች አድርጋችሁ መግባት ይጠበቅባችኋል ማለት ነው። አሁን ምንድነው የሚያጋጥመው ብዙ ጊዜ ኮምፒውተር ላይ ሲታይ በጣም ያምራል እንትኑ ዜን ፕሮጀክት ላይ በፕሮጀክተር ሊታይ ሲል ግን ግድግዳው ላይ እዚህ የተለያየ ከለር ስላለው ግማሹ ፊደላት ጭራሽ አይታዩም ማለት ነው። ስለዚህ እሱን መጠንቀቅ አለባችሁ። አሁን እንደዚህ ጥቁርም ሊሆን ይችላል በተቻለ መጠን ግን ሊታዩ የሚችሉ ከለሮችን መምረጥ ይጠበቅባችኋል ማለት ነው። ስለዚህ ፕሬዘንቴሽን አውትላይናችሁን ካዘጋጃችሁ በኋላ ወደ ምድር የምትሄዱት እነዚህን ወደ መዘርዘሩ ብቻ ነው የምትገቡት። አይከብዳችሁም ከዚህ በኋላ ማለት ነው። ምክንያቱም ወርድ ላይ አሁን ይሄ ፕሪንት የምታደርጉት ላይ ጨርሳችሁ ከመጣችሁ እዚህ ያለው ነገር ኮፒ ፔስት የማድረግ ስራ ነው። በጣም ሲምፕል ነው ማለት ነው። ስለዚህ ኢንትሮዳክሽን ተወስዳላችሁ ከፈል እንዳልኳችሁ ይሄን ነገር ከፈለጋችሁ በቻፕተር መከፋፈል ይቻላል ማለት ነው። እዚህ ልምጣና ኢንተርቪው ልምጣና ዲብል አዲስ ይከፈትልኛል ፔስት ብላችሁ ኢንትሮዳክሽን ላይ ማስቀመጥ የምትፈልጉትን ነገር በዝርዝር ታስቀምጣላችሁ ማለት ነው። አሁን ለምሳሌ እንደ ሳምፕል እንዲሆናችሁ አሁን የኛ ኢንትሮዳክሽን ላይ እነዚህ ነገሮች ገብተዋል ማለት ነው። ፕሮጀክታችንን ምን እንደሚያካትት ለመግለጽ ሞክረናል። ዘ ፕሮጀክት ስትራክቸር አናሊሲስ ኢን ዲዛይን ኦፍ ሬዚደንሻል ቢልዲንግ ሎኬትድ ኢን አዲስ አበባ ዋና ዋናው ማለት ነው። ኢትስ ሜኒ ኮንሰርንድ ዊዝ አናሊሲስ አሁን ኮንሰርን የሚያደርገውን ሁሉ በደንብ ለመግለጽ ሞክረናል ማለት ነው። ስለዚህ ኢንትሮዳክሽን ላይ እንዴት ነገር በዝርዝር ታስቀምጣላችሁ ሳታንዛዙ ማለት ነው። እንዳልኳችሁ በጣም ሲምፕል መሆን አለበት ፕሬዘንቴሽናችሁ። ኦዲየንስም ይሰለቻል ለመከታተልም አብሮ ለመሄድም
እንት ይላል ማለት አሁን ይሄ ነገር 44 ላይ ነው ጥሩ ነው ያለው እንዳልኩ ይሄ ደግሞ 20 ቤት ነው የሚሆነው 28 በቃ በደንብ ይታያል ማለት ነው ስለዚህ አሁን ይሄን ነገር ቀይ ማድረግ ይችላልው እንዲታይ ሌላው ፎንቱ ምናምን የተስተካከለ ስለሆነ ነው አሁን እኔ ከፓወርፖይንት ላይ ኮፒ ፔስት ያረኩ ስለላለው ነው ቀለል ያለው እንጂ ለምሳሌ ከወርድ ላይ ቢሆን ብዙ መታስተካክሏቸው ይኖራሉ ማለት ነው እንዴ የመጣቸውን ጀስቲፋይ የሚደረጉ ነገሮች ይኖራሉ እዚህ ጋር የመጣቹ ይሄ ግን ኦሬዲ ጀስቲፋይ ሆነ ነገር ስለሆነ ነው ማለት ነው እዚህ የመጣቹ ሴንተሩን መጠበቁን ቼክ ታደርጋላችሁ ማለት ነው ከዛ ከኢንትሮዳክሽን ቀጥሎ ደግሞ ምንድነው የሚኖረው ያው ኦብጀክቲቭ ይኖርናል ማለት ነው ወደዚህ ተመጡና ኦብጀክቲቭ ታመጣላችሁ መጀመሪያ ዲስክሪፕሽን ይኖርናል ያሻውን ጀነራል ዲስክሪፕሽን ስለእንትናቹ ታስገባላችሁ ማለት ነው ይሄን አሁን ውሰድና ጀነራል ዲስክሪፕሽን ኦፍ ዘ ቢልዲንግ የሚለው እንዳልኳችሁ አሁን ይሄን ኢንጂነሪንግ ላይ ብቻ መስሩም ላይሆን ይችላል በየፊልዳችሁም ቢሆን ፎርማቱ በቃ በዚህ እንትን ነው ፎርማት ነው መስሩት ማለት ነው እንደው የምሰሩበት ፕሮጀክት እንትናችሁ ቢለያይ እና አዲስ እንትነባ ዴ ለዚህ ጀነራል ዲስክሪፕሽን ኦብጀክቲቭ አለ ብዙ ጊዜ ምንድነው ኦብጀክቲቭ አስቀምጣችሁ አንዳንዴ ደግሞ ስፔሲፊክ ኦብጀክቲቭን ብላችሁ የምታስቀምጡበት ሁኔታዎች ሊኖሩ ይችላሉ ማለት ነው ስለዚህ እነሱም በደንብ ከአድቫይዘሮቻችሁ ጋር እየተወያያችሁ ማስገባት ይችላል ፎርም በፎርማት ስለሆነ የሚሰራው ማለት ነው ስለዚህ አሁን ይሄኛው ጀነራል ኦብጀክቲቭ ማነው ኦብጀክቲቭን እኛ ጠቅላላ አድርገን ያስቀመጥነው እሱንም እዚህ መታችሁ ማስቀመጥ ይቻላል ማለት ነው እንደምትመለከቱት አሁን እዚያ ኦብጀክቲቭ ኦፍ ዘ ፕሮጀክት ምንድነው ቱ ካሪ አውት ኮምፕሌክስ ስትራክቸራል አናሊሲስ ኤንድ ዲዛይን ኦፍ ቢልዲንግ በቃ ጀነራል ሐሳቡ ይሄ ነው ማለት ነው ምናረገው ነገር ምንድነው ዲዛይን ማድረግ ነው ማለት ነው ስለዚህ እናንተ ይሄ ነው እንትናችን ኦብጀክቲቫችን ብላችሁ ማስቀመጥ ይጠበቅባችኋል ማለት ነው እንዳልኳችሁ እነዚህን ሳይዞች እንዳትረሱ ይሄኛው ከ እንትን ጀምሩ 44 ነው እኔ ከዛ ጀምሩ ማድረግ ይቻላል ይሄኛው ደግሞ ከ24 ሚኒመም ሆነ 24 ነው እንዲታይ እና አንድ አሁን ደጋግሜ አሁን ኮፒ ፔስት ያረኩላችሁ ያለው ስለምንድን ነው እንድታዩት ነው አይታችሁ ሆነ ያንዳንዱ ስላይድ ላይ ከአራት ከአምስት ምናም ቡሌት በላይ አላ እንትን አላልንም ማለት ነው አልጥቅጥቅ አላደረግ ነው ቪዚብል ነው ሲበዛ አይታይም ጭራሽ ማለት ነው እንደምታዩት 1 2 3 4 አለ እነዚህ ናቸው ለመናገር የሚመቻሉ ምክንያቱም በዚህ ፓወርፖይንት ላይ የምጽፉት እንዳትረሱትና እዛው ሐሳብ ላይ በእንትን ላይ ራስ ላይ በደንብ ለማውራት ነው እንጂ ሙሉ ሐሳቡን ፓወርፖይንት ላይ ከጻፋችሁት በጣም በጣም አሰልቺ ነው የሚሆነው ማለት ነው ሌላው ደግሞ መርሳት የሌለባችሁ እንደምታዩት ወደ 6 ፔጅ ሰርተናል ማለት ነው ይሄም ደረጃ አለው ስታንዳርድ አለው ዝም ብሎ አሁን ለምሳሌ ሐሳባችን አላለቀም ተብሎ 30 50 ስላይድ ሁሉ አይጠቀጠቅም ማለት ነው በተለይ እንደዚህ የቴሲስ ፕሮጀክት ላይ እንደውም የሚመከረው እስከ 12 ድረስ ጥንቅቅቢል ጥሩ ነው ማለት ነው ስለዚህ እስከ 12 ሊሆን ይችላል ከሄደ እስከ 15 ምናም ሊሄድ ይችላል ግን ዞሮ ዞሮ ከእንት እንዳታስበሉት ማለት ነው 12 ቢሆን ጥሩ ነው ከበዛ ደግሞ እስከ 20 ሙሰዱት ግን ከቨሩ ፔጁን ምናምን ጨምሮ መሆን አለበት እንጂ ጽድት ያለው ትክክል ያለው ግን በየጽፋቹ እስከ 12 ቢሆን ይመከራል ማለት ነው አሁን ይሁን እንትን ካለቀ በኋላ አሁን ወደ ስራው እንገባለን ማለት ነው ይሄ ካለቀ ቀጥታ ወደ ስራቹ ነው የምትገቡት ኦብጀክቲቭን ከተናገራችሁ በኋላ ዜን እዚህ ጋር ደግሞ ማቅረብ ወደ ፈለጋችሁት ወደ ሜቶዶሎጂ ወደ ምንለው ገብተናል አሁን ስለዚህ አሁን እነዚህ በርዕሳችሁ ስር የተካተቱትን ዘርዝራችሁ እነሱ ላይ ማውራት ይቻላል ማለት ነው ስለዚህ አሁን ይሄን ኮፒ ፔስት ሳላደርግ እዚሁ ላይ ዝም ብዬ ላሳያችሁ ራፍሊ አሁን ለምሳሌ እኛ ስትራክቸራል ኮምፖነንት ይላል እነዚህ ናቸው ብለን ነው እንደምታዩት ቁጭ ቁጭ አድርገናቸዋል ዜን እዚህ ጋር ዲፋይን ለማድረግ ሞክረናል ማለት ነው እዚህ ጋር ሌላው እንደ ኮሜንት ምነግራችሁ ምንድነው እኛም የተሰጠን አስተያየት ለምሳሌ አሁን ቢ ማለትና ቢም ሆሪዞንታል ስትራክቸር ሜምበር ዩዝድ ቱ ካሪ ቨርቲካል ሎድ ምናምን የሚል እሱን ለማብራራት ሞክረናል ግን አሁን ከአድቫይዘሮችም እዛ ደግሞ ከነበሩ ዲፌንድ ከሚያደርጉን የተስተናስተያየት ምንድነው ቀጥታ ለምሳሌ b
بيم يتوقع النجار ما برا رات زاب وزو عايز فلق من أو لمسالي بيم هوريزون تالنت إنه كولم من دزينه وسلاب من دينه من عامن سايو إن أنت يسرع شو تن سبيسيفيك نجار بتشان ونجي مورات هي ديفينيشن من ما وكاتي كار كنا أنت قاس لما هيد كجزيم كا أنت لا مالت عندي النجار أتاس قبل تقبل النبر مالت مش لازم لايلو تشن سيساتين براستيات نهي أو بثالي تيس سلام مسرو سوج እንደዚህ ዲፊኒሽን ላይ አታተኩሩን ሁሉም የሚያቀውን ዲፋይን መልሳችሁ ማሰልቸት ስለሚሆን ቀጥታ ወደ ስራችሁ ማለት ነው ለምሳሌኛ ክሮስ ሴክሽኑ 300 በ350 ነው እንደዚህ እንደዚህ አይነት ነገር ብለን እዚህ ጋር ደግሞ በስዕል እንትን ብለናል ዞሮ ዞሮ ዋናው እኛ ይሄን ሰራን ነው እንጂ ማለት ያለባችሁ ዲፋይን ማድረግ ምናምኑ ያን ሀል ኢሴንሻል አይደለም እዛ ቦታ ላይ ማለት ነው ሌላው ፓወርፖይንት ስታዘጋጁ በጣም ወሳኙ ነገር ምንድነው ፎቶዎቹን በጣም መጠቀም አለባችሁ የሚታዩ ፎቶዎቹን ማለት ነው ምክንያቱም ሰው እየተከታተላችሁ ድንገት ፈዘዝ ካለ ፎቶዎች የማንቀጥ ባህሪም ስላላቸው ፎቶዎቹን በትተከሙ ሳታበዙ ማለት ነው የሚታዩ ፎቶዎችን ማስገባት ይጣበቅባችኋል ማለት ነው ፎቶ እንዴት ማስገባት እንደምንችል ያው ቀደም ማይተናል ሌላ መንገድ አለ እሱንም አብረን ለማየት እንሞክራለን ማለት ነው እንደምታዩት ስክሪንሾት አርገን ያመጣናቸው ናቸው እንዲህ ያደረጋችሁ ማስገባት ትችላላችሁ ማለት ነው እንደምታዩት ሌላው ቴብልም ግዴታ ያስፈልጋቸዋል ማለት ቴብል ፊገር በጣም ወሳኝ ነገሮች ናቸው ማለት ነው ፓወርፖይንት ላይ እንደገና ቴብልም ከሰራችሁ በኋላ ከስሩ ቴብል ይሄን አል ፖይንት ምናም ብላችሁ ፊገር ይሄን እንዲ ብላችሁ ከስሩ መጻፍ አለባችሁ ማለት ነው ይሄን ዶክመንት ከተሰጡን ውስጥ ነው የነገርኳችሁ ያለው መጨረሻ ላይ ኮንክሉዥን ነው ስጨርሱ ደግሞ ምስጋና ያስፈልጋል ማለት ነው ይሄን ከፍተናል ሌላው ደግሞ ያግዘናል ካላችሁ ኦዲዮ ማስገባት ይችላል ቪዲዮ ማስገባት ይችላል እንዲሁም ፎቶዎችንም በዛው እንዴት እንደምናስገባ ላሳያችሁ ማለት ነው እሱ ለማድረግ መጀመሪያ ምን እንደም ታረጉት ለምሳሌ ኢንሰርት ትላላችሁ መጀመሪያ ኢንሰርት ጋር ከመጣችሁ በኋላ ፒክቸር ከፈለጋችሁ ፒክቸር ብላችሁ ኢንሰርት ፒክቸር ትሉታላችሁ ይወስዳችኋል ወደ ፎልደር ያስቀመጣችሁ ፎልደር ጋር ታስገባላችሁ ማለት ነው ቪዲዮ እንዴት እንደምታስገቡ ላሳያችሁ ለምሳሌ አጭር የ30 ሰከንድም ሊሆን ይችላል ከናንተ ስራ ጋር የሚሄድ እና ይደግፍልናል ፕሬዘንቴሽናችን ብላችሁ የምታስቡት ከሆነ በጣም አጭር ግን ቪዲዮ መብዛት የለበትም ምክንያቱም ዲፌንስ ላይ የሚሰጣችሁ ጊዜ በጣም አጭር ነው ስለዚህ ወነች 25 ሰከንድ ልትሆን ትችላለች ጥር ብላ ግን ከናንተ ጋር የሚሄድ ቪዲዮ ማስገባት ከፈለጋችሁ ይሄ ግዴታ አይደለም እንዳልኳችሁ ግን ሐሳቡን ኖራችሁ ባስገባ ኳሪፍ ነው እናም ካላችሁና እንዴት እናስገባ የምትሉ ከሆነ ነው እሱንም ማሳያችሁ እንጂ ይሄናል ግዴታ ሆኖ አይደለም ማለት ነው እስቲ ለምሳሌ አንድ ፎቶ አብረን እናስገባና እዚህ ነኝ ለካሜራታችሁ በኋላ ለምሳሌ እዚህ ጋር እንዲያወረድኩት ቪዲዮ ነበር ካሜራታችሁ በኋላ ኢንሰርት ትሉታላችሁ አውቶማቲካሊ እዚህ ጋር መጥቶ ይገባል ማለት ነው ከፈለገ ከስሩ ገብታችሁ ገለጻ ማድረግም ትችላላችሁ ማለት ነው እንደምታዩት ገብቶልኛል እዚህ ጋር ደግሞ እሱ አንተን ከሱ ጋር መሄድ ጽሁፍ ማስገባት እችላለሁ ማለት ነው እዚህ ጋር የሆነ ጽሁፍ ታስገባላችሁ ቪዲዮ ስርም ማስገባት ይቻላል ማለት ነው አሁን ፕሌይ ብንለው እዚሁ ላይ ይጫወታል ማለት ነው እንደምታዩት ነው ያሳለፈው መሄድ ይችላል ስለዚህ ራስ እዚህ ታስገባላችሁ ከስሩ መጻፍ ትችላላችሁ ማለት ነው ሌላው ደግሞ ሆን እዚሁ ጋር እንትልበለውና ኢንተር ልበለውና ኦዲዮም ይሄው እዚህ ጋር ኦዲዮም ከፈለጋችሁ ኦዲዮ ብላችሁ እዚህ ማስገባት ትችላላችሁ ማለት ነው እዚህ ጋር ደግሞ ፒክቸርም አለ ማለት ነው ስለዚህ ዋናው ግን አሁን ለመናገር የምፈልገው ምንድነው በተለይ ቴሲስ ላይ ሲሰሩ አንድ ካቨር ፔጁን በጣም ማዘጋጀት አለባችሁና እዚህ ጋር ደግሞ የሚጻፉ ነገሮች እንዳልኳችሁ ሎጎአችሁ ይኖራል ይሄ እንትን ይኖራል ስሙ ራስ መርሳት የለባችሁም እና ፕሬዘንቴሽን ዴት እንዲሁም ማክራቪን ተጽፋላችሁ ማለት ነው ዴን አውትላይን ግዴታ ነው ማለት ነው በቃ ይሄን ነው ካቨር ምናረገው ብላችሁ ማስገባት ይጣበቅባችኋል ማለት ነው ኢንትሮዳክሽን ያስፈልጋል እነዚህ ዲስክሪፕሽን ምናምኖች ኦብጀክቲቭዎች ሁሉ ማስቀመጥ ይኖርባችኋል ማለት ነው ሌላው ደግሞ ምንድነው የምታረጉት ለምሳሌ ይሄን ዲዛይን መስራት ከፈለጋችሁ እዚሁ ላይ እንዳለ ተመጡና ዲዛይን የሚላለ ማለት ነው ዲዛይን ጋር ተመጣላችሁ ከዚህ ከተዘረዘሩት ውስጥ ትመርጣላችሁ ማለት ነው እዚህ ተመጡና ተለያዩ ዲዛይኖች አሉ ለምሳሌ አንዱን ብትነኩት እዚህ ጋር አፕላይ ኦል ሚል ምርጫ ስለሚኖር ነው ሁሉም ላይ አድርጎታል ማለት ነው እንደምታዩት ሁሉንም በዚህ መልክ ዲዛይን
አድርጎላችኋል ማለት ነው። ለዚህም መጠንቀቅ ያለባችሁ ምንድነው እንደዚህ አይነት እንትን ሲሰሩ ዲኮሩ በጣም መብዛት የለበትም፣ ሲምፕል መሆን አለበት። አሁን እንደ ህግ የሚቀመጠው ምንድነው ሆነ ሌላም ላይ ሰርች አርጋችሁ ብታዩ ይሄ እንደዚህ ትምህርታዊ የሆኑ ፕሮፌሽናል እንትኖች ላይ ዲኮሩ መብዛት የለበትም። ዲኮር ቢኖረው ጥሩ ነው፣ ያምራል፣ አይን ውስጥ ይገባል፣ ግን መብዛት የለበትም በጣም። አሁን ለምሳሌ ይህን ብታዩት የተጋነነ ነው፣ ያውም ፕሮፌሽናል አይደለም። እንዲህ አይነት እንትን ብታየውን ብዙም የሆነ እንትን ደረጃውን የጠበቀ አይደለም ማለት ሲምፕል ሆኖ፣ ግን ያው ዲዛይን ቢኖረውም ጥሩ ነው እንዳልኳችሁ፣ ግን ሲምፕል መሆን አለበት ማለት ነው። ያው እዚህ የመጣችሁ ዲዛይን ጋር የተለያየ ምርጫ አለ። ለምሳሌ አሁን የቱን ላድርገው ሲቀለል ያለ እንትን እና ደግሞ እንዳሉ እንትን ላይ ኮንሲደር እያደረጋችሁ አሁን ግድግዳ ላይ ይታያል አይታይም? ምክንያቱም የምታስረዱት ፒሲ ላይ ሳይሆን ቀጥታ በፕሮጀክተር ስለሆነ የሚታይ ነገር መሆን ይኖርበታል ማለት ነው። ስለዚህ አሁን እኔ ቀለል ያለ ላድርገው፣ ይሄ ውጣና ለምሳሌ የትኛውን ላድርገው? ይሄ ላድርገው፣ ብዙም አይረብሽም። ይሄኛውን ላድርገው። ሌላው ከስላይድ ስላይድም አሁን ለምሳሌ ይህን ስላይድ ላይ ላድርግና ላሳያችሁ እስኪ ልዩነቱን በዛው ለማየት እንድትሞክሩ ማለት ነው። አሁን አንደኛ ስላይድ ጨረሳችሁ፣ ወደ ሁለት ለመሄድ አሁን ይህን ክሊክ ማድረግ ወደ ሁለት ይሄዳል፣ ብነካው ወደ ሶስት ይሄዳል። እንደምታዩት ድርቅ ብሎ ነው እየሄደ ያለው፣ ምንም ትራንዚሽን ምናምን ምናምን የለውም ማለት ነው። ስለዚህ እንዴት አድርገን ትራንዚሽን እንደምናስገባ ላሳያችሁ። ምክንያቱም ኦዲየንሶቻችሁ የሆነ ነገር አሁን እንደዚህ ሽው ሲል ወር ደግሞ እንደዚህ እንደ ስሪዲ አይነት ነገር ሲሆን ነቃ ይላሉ ፈዘዝ ብሎም ከሆነ። ስለዚህ ትራንዚሽን ግድ ነው። ግን እሱም ትራንዚሽኑ ምን መሆን አለበት? በጣም ዲኮር የሆነ የሚሽከረከር ምናምን ምናምን ሳይሆን ቀለል ያለ እሱም እንደ እንትኑ ማለት ነው። አሁን ለምሳሌ እዚያ አማርጣችሁ እንዲያደርጋችሁ በዚህ መልክ ይሁን እንዲያለ በጣም ብዙ ምርጫዎች ያሏችሁ መምረጥ ይቻላል ማለት ነው። አሁን ክብ ነው እንዲ ነገር እዚህም ወርታችን ባደረገው በጣም ብዙ ምርጫዎች ያመጣልኛል ማለት ነው። አሁን እንደዚህ እንደዚህ እንኳን ባይሆን እሺ፣ አሁን ቀለል ያለ እናድርገው። ኤርፕሌንስ በቃ ለጊዜው አሁን ይሄን ላድርገው። አሁን እንደምታዩት ይሄን ብቻ ነው የመረጠልኝ። እዚህ ጋር ግን አፕላይ ኦል ብለው ሁሉም ላይ ያደርገዋል ማለት ነው። እና ደግሞ አሁን ለምሳሌ ለዚህም ሌላ ለዚህም ሌላ ለዚህም ሌላ ትራንዚሽን ማድረግ ይቻላል። ላላችሁ ስላይድ ሁሉ የተለያየ ትራንዚሽን ማድረግ ይቻላል። ግን እንዳልካችሁ ፕሮፌሽናል ነው የጠበቀ እንዲሆን አንድ ወጥ ነው ማድረግ ያለባችሁ ማለት ነው። ስለዚህ አንዱን በደንብ ከመረጣችሁ በኋላ ሳቢ ነው የምትሉትን ከመረጣችሁ በኋላ እሱን ሁሉም ላይ አፕላይ አድርገው ትሉታላችሁ ማለት ነው። እሺ ለጊዜው ሆነ ይሄን ላድርገው። ይሄን ካረኩት በኋላ እንዳልኳችሁ አንድ ላይ እንዳይሆን እዚህ መጣና አፕላይ ቱ ኦል ስለው ሁሉም ላይ አፕላይ ያደርገዋል ማለት ነው። አሁን እዚህ ጋር መጥቼ ስላይድ ላይ አድርጌ ባየው ሁሉም ላይ ሆኗል ማለት ነው። አሁን ኔክስት ብለውም በዚህ መልክ ነው የሚሄደው፣ እንደምታዩት ይሄው እንዲህ እያለ ነው የሚሄደው ማለት ነው። ወደ ነበረበት ለመመለስ ያው እስኪ የሚለውን ስነኩ ይመለስላችኋል። ሌላው ምንድን ነው አሁን ደግሞ የምናስተካክለው መስራት ከፈለጋችሁ ሌላው ኢንሰርት ላይ እንትን ነው ይሄ ትራንዚሽን ሰራን፣ ዜን አኒሜሽን ማስገባት ከፈለጋችሁ ይቻላል ማለት ነው። ግን አኒሜሽኑ ይቅርባችሁ፣ አሁን በቃ እንትኑ በትራንዚሽን ስላስተካከል ነው ይሄኛው ራሱ በቂ ነው ማለት ነው። ስለዚህ እንዲህ ካዘጋጃችሁ በኋላ ፕሮጀክተራችሁን ዝግጁ ለፕሬዘንቴሽኑ ዝግጁ ስትሆኑ ፕሮጀክተር ላይ እንዲታይላችሁ መታችሁ ትች ምልክታለች ሲመታችሁ ክሊክ ማድረግ ብቻ ነው ማለት ነው። ዜን በራ እንትን እያላችሁ ኔክስት ኔክስት እያሉ መሄድ ይቻላል ማለት ነው። እሺ ስለዚህ አሁን ወደ መጨረሱ ደርሰናል ማለት ነው። ሙሉ ስራውን ከጨረሳችሁ በኋላ ደግሞ መጨረሻ ላይ ምስጋና የግድ ነው ማለት ነው። ምስጋና የግድ ስለሆነ መጨረሻ ላይ ከስራችሁ በኋላ ቴንኪው ብላችሁ መጻፍ ይጠበቅባችኋል ማለት ነው። አሁን እዚህ ትመጡና ቴንኪው ብላችሁ ትጽፋላችሁ ማለት ነው። አሁን ቴንኪው ብዬ ጽፌ ያለው እንደምታዩት እነዚህ መስመሮች ላይን ይረብሻሉ ማለት ነው። ስለዚህ ማጥፋት ይጠበቅብኛል። ላው ላይ ክሊክ ታደረጉና ዲሌ ስትሉት
ይጣፋል ማለት ነው ጽሁፉ ላይ ስላረኩት ነው እዚህ ተመጡና ጣፍቷል እንዳለ ማለት ነው ዜን ወዴት ታመጡታላችሁ ይሄንን ወደ ታች እናንተውና ትንሽ ከፍ ለማድረግ እንሞክር እንዲታይ ማለት ነው እዚህንም ታና እኛው እስከ 80 ድረስ መሄድ ይችላል መከተልም ይችላል ያው ትርፍ እንደውም ብዬ ነው አሁን 80 ያባረገው በደም ይታያል ማለት ነው እንደምታዩት ሮማንስ ላይ አይደለም ይሄንንም እንቀይረው በቃ እንደዚህ ከሆነልን በኋላ ይሄን ደግሞ የመጨረሻም ስለሆነ በእንት መዝጋት እንችላለን አኒሜሽን አሁን እዚህ ላይ ማስገባት እንችላለን ማለት ነው ማርክ ታረጉትና እዚህ ጋር አኒሜሽን የሚላለ እንደምታዩት ትመርጣላችሁ ማለት ነው እያረጋችሁ እንደዚህም ሊሆን ይችላል በመርጫችሁ ማድረግ ትችላላችሁ ማለት ነው እዚህ ጋር ኖርታችሁ ብትሄዱ ተለያዩ በጣም ሰፊ ዝርዝሮች ምርጫዎች ነው ያሉት እዚህ የነካችሁ ሁሉ እንደዚህ እንደዚህ ማድረግ ይቻላል ማለት ነው ለጊዜውኛ ይሄኛውን እናድርገው እዚህ ጋር አሁን አኒሜሽን እናድርግ ስትሉ የሚያስቸግራችሁ ብዙ ጊዜ ምንድነው አሁን ለምሳሌ ባለበት አኒሜሽን ብትሉ እንዲህ ፍሪዝ የሆነ ነገር ነው የሚመጣው አይሰራም አይታዘዝም ማለት ነው ስለዚህ አኒሜሽን ለማድረግ ማድረግ አለባችሁ እዚህ መታችሁ መጀመሪያ ይሄን ማርክ ማድረግ አለባችሁ አሁን ብነካው እነዚህ ፍሪዝ የሆኑት ሁሉ ዝግጁ ናቸው ለመስተካከል ማለት ነው ስለዚህ ይሄን ይመስላል በአጠቃላይ የዛሬው ቪዲዮ ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ምክንያቱም ብዙ የረሳዋቸው ሊኖሩ ይችላሉ በጥያቄ መልክ አስቀምጡልኝ ልመልስላችሁ እሞክራለሁ ማለት ነው እንዳልኳችሁ በጣም መርሳት የሌለባችሁ እዚህ ጋር የሚገቡት ነገሮች አንደኛ መርሳት የሌለባችሁ ማለት ነው እና ሎጎ ምናምን እንኳን ብዙ ማይረሱም ግን ኢንትሮዳክሽን ኦብጀክቲቭ ምናምን ምንላችሁ ነገሮች በጣም ማስቀመጥ አለባችሁ ሜቶዶሎጂ ላይ ደግሞ የሰራችሁት ነገር በዝርዝር ማስቀመጥ መጨረሻ ላይ ኮንክሉዥን መግባት ይተበቅበታል ሌላው ደግሞ እነዚህ ቪዲዮስ እዚህ ጋር ለምሳሌ ቀድም ያስገባነው ነበር ሱጌ ተጫወተ እኔ ሐሳቤን መግለጽ እችላለሁ ድምጹን ሚውት ላርገውና ጽሑፍም ስጽፉ ደግሞ ራስ ላይ ከ44 ጀምሮ መጠቀም ይችላልላችሁ እንዲታይ ስለሆነ ስታንዳርዱ ነው ከስር ደግሞ ምጽፉት ላይ ሳይዙን ከ24 ተታደረጉት የተመረጠ ነው ማለት ነው ሌላው መርሳት የሌለባችሁ ደግሞ ምንድነው ምንጊዜም አሁን ለምሳሌ ከለር ስትመርጡ ሊሆን ይችላል ኦር ደግሞ እነዚህን ዲዛይን ስትመርጡ ፒሲ ላይ ሳይሆን ግርግዳ ላይስ በደንብ ይታያል የሚለው ኮንሲደር ማድረግ አለባችሁ ማለት ነው አሁን ብዙ ጊዜ ምን ያጋጥማል በቢጫ ያረጉታል ኦር ደግሞ ሌላ አይነት ካለር ያረጉትና ልክ በፕሮጀክተር ግርግዳ ላይ ሲሆን ጭራሽ አይታይም ማለት ነው ስለዚህ ዛ መደናገጥ ይፈጥርና ሌላ ነገሮች ስለሚከታችሁ ተጠንቀቃችሁ ካለራችሁን ስትመርጡ መጠንቀቅ ይጠበቅባችኋል እንዲሁም አንድ ስላይድ ላይ ደግሞ በጣም ብዙ ጽሑፍ መጠቅጠቅ የለበትም ማለት ነው እንዳልኳችሁ 7x7 የሚለውን ግን ተጠቅማችሁ እስከ 7 ቡሌቶች ወደታች ወደ ጎንም ፊደሎቹ በጣም ያነሱ መሆን ይጣበቅባቸዋል ማለት ነው ስለዚህ በአጠቃላይ የዛሬው ቱቶሪያል ይሄን ይመስላል መጨረሻ ላይ አውቀድ ምን እንዳልኳችሁ ነው በዚህ ስላይዳችሁ ማዘዝ ትችላላችሁ ቴን ኢንተርኔት ያላችሁ መጨረሻ ላይ ስላለ ነው በአጋጣሚ አሁን ወደ መጀመሪያው እናምጣውና ከዚህ ጀምሮ ይሄን መጣችሁ እዚህ ጋር ነው ተነኩት ኢንተር ያላችሁ መሄር ነው ማለት ነው ከዛ ኔክስት ኔክስት ሉት ራሱ ቀደም በመረጣችሁ ለትራንዚሽን ይሄዳል ማለት ነው እንዴት ፈለጋችሁ ትራንዚሽን ይሄድላችሁ ነው ጨረሻ ላይ ቴንክ ዩ ይመጣል ማለት ነው ስለዚህ እኔም ቴንክ ዩ ብዬ ለጨረስ ቪዲዮውን ከወደዳችሁት ላይክ አድርጉ ቻናሉንም ለሌሎች እንዲደርስ ሼር ማድረግ እንዳትረሱ ሰብስክራይብ ያላደረጋችሁም ሰብስክራይብ አድርጉ እንዲሁም የደውል ምልክቷን ተጫኑ በሌላ ቪዲዮ እስክንገናኝ ድረስ ዛሬ ጨርሻለሁ ቻው